ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን ነጫጭር መረጃዎች ይዘንላችሁ ቀርበናል በምስራቅ አርሲ ሮቤ የህዳር ጽዮንን በዓል አክብረው በተመለሱ ኦርቶዶክሳውያን ምዕመናን ላይ ገደያ መፈጸሙን ሀገረ ስብከቱ አስታወቀ በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክነት ወልተ የቀበል ገብሬ ማህበር በደብረ ምጥማቅ ቅድስት ማርያም የህዳር ጽዮንን በዓል አክብረው በሚመለሱ ሶስት ምዕመናን ላይ ህዳር 21 ቀን 2016 ዓ ምት ከክብረ በዓሉ ፍጻሜ በኋላ ምሽት 12 ሰዓት ላይ ግድያ መፈጸሙን ሀገረ ስብከቱ ገልጿል በቅርብ ወራት ውስጥ በምስራቅ አርሲ ሀገረ ስብከት ስር በዴራ ማኑኤል የካናት ግድያ ባሳለፍነው ሳምንት ከህዳር 14 እስከ 17 2016 ዓ.ም ምረት በሶስት ቀናት ውስጥ በተለያዩ ቀበሌዎች 36 ኦርቶዶክሳውያን የተገደሉ ሲሆን ከእነዚህም ከአንድ ቤተሰብ ብቻ 8 ኦርቶዶክሳውያን በጅምላ መገደላቸው የሚታወስ ነው ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ዘግቧል በደብረ እንቁ አዲሱ ህንፃ ቤተ ክርስቲያን ላይ የጉልላት መስቀል የማኖር ስነ ስርዓት ተከናወነ በመሰራት ላይ የሚገኘው የደብረ እንቁ ልደታ ለማርያም ቤተ ክርስቲያን የጉልላት መስቀል የማኖር ስነ ስርዓት ብፁ አቡነ ቶማስ ሊቃውንተ ቤተ ክርስቲያንና ካህናት አባቶች እንዲሁም በርካታ ምዕመናን በተገኙበት ህዳር 23 ቀን 2016 ዓ ም ተከናውኗል ቤተ ክርስቲያኗ በአዲስ አበባ ሀገረ ስብከት በቀበና ደብረ እንቁ ልደታ ለማርያም ቤተ ክርስቲያን በአፍሪካ ትልቁና እጅግ ግዙፍ የሆነ 64 ሜትር ከፍታ ያለው የመስቀል ፕሮጀክት ግንባታ ጀምራ በመንግስት መከልከሏና ይዞተዋን የሚነካ የመንገድ ፕሮጀክት እየተ እየተከናወነ እንደነበር መዘገባችን የሚታወስ ነው የቀድሞ ግቢ ጉባኤ አባላት በኢኮኖሚና በማህበራዊ ህይወታቸው እርስ በርሳቸው ሊደጋገፉ እንደሚገባ ተነገረ ይህ የተገለጸው በማህበረ ቅዱሳን አዳማ ማዕከል የ2016 ዓ ም አንደኛ ዙር የግቢ ጉባኤ ምሩቃን ህብረት መካሄዱን ተከትሎ ነው በመርሃ ግብሩ ላይ የማህበረ ቅዱሳን ህዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ኃላፊ መጋቢ ብርሃናት ቀሲስ ሙሉ ቀን ብርሃኑ የማህበረ ቅዱሳን መስራች አባላት የግቢ ጉባኤ አባላት የቀድሞ ምሩቃን የአዳማ ማዕከል አባላትና ጥር የተደረገላቸው እንግዶች ተገኝተዋል የቀድሞ አባላቱ ወደ አገልግሎት ተመልሰው በእውቀት በሕይወታቸውና በገንዘባቸው ቅድስት ቤተ እንዲያገለግሉ ባሉበት ቦታ ሆነውም የተማሩበትን ግቢ ጉባኤያት እንዲደግፉ ብሎም አባላቱ በትምህርታቸው ራሳቸውን እንዲያበቁ ማኅበረ ቅዱሳን ሰፊ ስራ እየሠራ እንደሚገኝ በዕለቱ ተገልጿል በተጨማሪም የቀድሞ የግቢ ጉባኤ አባላት በኢኮኖሚና በማኅበራዊ ሕይወታቸው እርስ በእርሳቸው የደጋገፉ ዘንድ ጥሪ ያቀረቡት የማኅበረ ቅዱሳን ሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ምክትል ኃላፊ መጋቤ ብርሃናት ቀሲስ ሙሉ ቀን ብርሃኑ ናቸው ምርሃግብሩ በየሶስት ወሩ እንደሚደረግ ይታወቃል ዘገባውን ያደረሰን በማኅበረ ቅዱሳን አዳማ ማዕከል ነው በጎንደር ደብረመዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ ቤተ ክርስቲያን የቅኔ ትምህርታቸውን የቅኔ ምስክር ጉባኤ ቤት ሲማሩ የነበሩ የቅኔ መምህራን ተመረቁ በጎንደር ደብረመዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ ቤተ ክርስቲያን የቅኔ ምስክር ቤት ለአምስት ዓመታት ትምህርታቸውን በኦንቨር ሲከታተሉ የነበሩ አስር የቅኔ መምህራን ብፁ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ የሀገረ ስብከቱ ዋና ስራ አስኪያጅ በኩረት ጓን ዘራዳዊት ኃይሉ የኔታ አዲስ አዲስና የአብነት መምህራን እንዲሁም በርካታ ምእመናን በተገኙበት በታላቅ ድምቀት ተመርቀዋል በጉባኤ ቤቱ በአሁኑ ሰዓት ከ መቶ በላይ ተማሪዎች ትምህርታቸውን እየተከታተሉ የሚገኙ መሆኑ ተገልጿል ዘገባው የተዋህዶ ሚዲያ ማዕከል ነው ሰላም እግዚአብሔር ከሁላችን ጋር ይሁን ለዕለቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር